ክቡራትና ክቡራን ተመልካቾቻችን እንኳን ለሞሊድ በዓል በሰላም አደረሳችሁ ማለት እንፈልጋለን። ከፋና ቴሌቪዥን እንግዲህ የተለያዩ የሞሊድን የተመለከቱ ዝግጅቶችን እያደረስን አለን። እዚህ ጋር ደግሞ የተገኘንበት ምክንያት አለ። ሞሊድ ሲነሳ መንዙማን አለማንሳት አይቻልም። ስለዚህ መንዙማን እየሰማን ስለ መንዙማ እየተጨዋወትን ቆይታ የምናደርግበት ሰዓት ነው። ለሱም እንግዳ ጋብዘናል። በየመሀሉ ደግሞ መንዙማ የሚያሰሙን ወጣቶች አሉ። እነሱንም እያደመጥን ንግግርም እየተከታተልን አብረን ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለመላው የበዓሉ አክባሪዎችም እንኳን አደረሳችሁ ማለት እንፈልጋለን። ሀሰን አብራር አብሬያችሁ ቆይታ አደርጋለሁ። እንግዲህ ደግሞ ራሳቸውን ያስተዋውቁልናል። አመሰግናለሁ። መሐመድ አሊ ይባላለሁ። በአዲስ አበባ ዩኒቨርሲቲ የፎክሎር መምህር ማለት ይቻላል። ስነ ጽሁፍና ፎክሎር መምህር ነው። እሺ፣ ዛሬ ስለ መንዙማ ልንጨዋወት ነው ያሰብነው። መንዙማን ደግሞ የሚያሰሙን ወጣቶች አሉ። እነሱንም በየመሀሉ እንደ ማዋጃ ተመልካቾች ይከታተሏቸዋል። እና ግን በዓል በራሱ የተለየ ስሜት አለው እና በተለያየ መልኩ ሰዎች በዓልን ያከብራሉ። እንደው ዶክተር በምን መልኩ ነው በዓልን ከዚህ በፊት ልጅም ሆነ ወጣት ሆኖ አሁንም የሚያሳልፉበትን መንገድ ጥቂት እንጋራ። መጀመሪያ አመሰግናለሁ። በዚህ አጋጣሚ መውሊድ ለሚያከብሩ ሙስሊሞች እንኳን ለመውሊድ በዓል አደረሳችሁ ማለት ፈልጋለሁ። ያው መውሊድ እንግዲህ በኢትዮጵያ በእኔ ስናየው ከልጅነት ጀምሮ መውሊድ ሳተፍ ነበረ። መውሊድ የሚሄደው በብዙ መንገዶች ነው። አንደኛ እኔ በተወለድኩበት አካባቢ የእስልምና ትምህርት የለም፣ በጣም ሩቅ ነው። የት ማለት ነው? ወሎ ውስጥ እና ብዙ ጊዜ ሸሆቹን የምናያቸው ደረሳዎቹን የምናየው አንዱ መንገድ መውሊድ ነው። ስለዚህ እነሱን ለማየት እንሄዳለን። ሁለተኛ ደግሞ ትምህርት አለው። በዛ ወቅት ትምህርቱን እንከታተላለን። በተለይ በዜማ ስለሚቀርብ መንዙማ እንግዲህ ያው ከዜማ ጋር የተያያዘ ነው ስለሚቀርብ በቃላችን እስከ ማንጥናት ድረስ እንሄዳለን እና ብዙ ትምህርቶችን እናገኛለን። ስርዓት ምን ማር ነበር እዛ መውሊድ ሲደረግ ዝም ብሎ አይደለም። ከቤታችን ከመውጣታችን በፊት ገላችንን ታጥበን ንጽህናችንን ጠብቀን ነው የምንሄደው። እዛም መውሊድ ቦታ ስንደርስ መስጊድ ሊሆን ይችላል ወይም ገላጣ ቦታ ሊሆን ይችላል። እዛም ውስጥ እንደዚሁ ቦታው ጸድቶ ነው የሚኬደው እና ንጽህናንም እንማርበት ታላላቅና ታናሾች መከባበርን የምንማርበት አብሮ መብላት የምንማርበት ስለነበረ በጣም በደስታ ነው እንሄድ የነበረው። ያን አስታውሳለሁ። ደስ ይላል በጣም። ከመንዙማ ጋር በተያያዘ ብዙ የምንጨዋወታቸው ነገሮች አሉ። እርሱም ለነገሩ ቅርብ ነው እና በዛ ምክንያት የተገናኘ ነው ብዬ አስባለሁ። ስለዚህ አስቀድመን እኛም ተመልካቾችም አንድ መንዙማ እንከታተልና ከወጣቶቹ ጋር ተመልሰን ተገናኝተን ደግሞ ጨዋታችንን እንቀጥላለን። አብሮን እንዲሆኑ እንጋብዛለን። እርስዎን በጣም አመሰግኖታለሁ አብሮን ስላሉት። እንኳን ለ1497ኛው የሞሊድ በዓል በሰላም አደረሳችሁ። እኔ ማዲ ቢላል ፋሪስ ነኝ ከአላሚን ጀማ ጋር። ሙሐመድ ሰላም አለይኩም፣ ሰይዲ ሰላም አለይኩም፣ ሰላቱላህ አላ ኸይሪል በራያ። ሙሐመድ ሰላም አለይኩም፣ ሰይዲ ሰላም አለይኩም፣ ሰላቱላህ። ሙሐመድ ሰላም አለይኩም፣ ሰይዲ ሰላም አለይኩም፣ ሰላቱላህ አላ ኸይሪል በራያ። ሙሐመድ ሰላም አለይኩም፣ ሙሐመድ በህሩ ልሂዳያ፣ ሙሐመድ በርቁ ልናያ፣ ሰላቱላህ አላ ኸይር ልበራያ። ሰይዲ ሰላም አለይኩም፣ አያ ሃዲ ልመጣያ ኢላ አኽር ልበራያ፣ ሰላቱላህ አላ ኸይር ልበራያ። أبشر أنت بالهداية كنلت كل الأطايا صلاة الله على خير البرايا سيدي سلام عليكم صلاة الله على خير البرايا محمد سر الإجادي حياة روح الإمدادي صلاة الله على خير البرايا والله نال الاستيفاء من جوزي باب المصطفى صلاة الله على خير البرايا السلام عليكم سيدي سلام عليكم صلاة الله على خير البرايا
ያስሪ ወያ መደዲ አንተ ኑሩላህ ኢልሃዲ ሶላቱላህ አላ ኸይሪል በራያ ሰላም አለይኩም ሰይዲ ሰላም አለይኩም ناظم سلك الوجود بنظام هل عالي صلاة الله على خير البرايا السلام عليكم سيدي السلام عليكم صلاة الله سار برفرف المولى ونوره يتلعلى صلاة الله على خير البرايا السلام عليكم سيدي سلام عليكم صلاة الله على خير البرايا ناظم سلك الوجود بنظامها العلالي صلاة الله على خير البرايا عليكم سيدي سلام عليكم قطة وكل الأغيار وعز أسرار الباري صلاة الله على خير البرايا سلام عليكم سيدي سلام عليكم صلاة الله على خير البرايا وقد طاب بالمراد زائرا لله الهادي صلاة الله على خير البرايا عليكم سيدي سلام عليكم لابس صوب الكمال في مكامة الأوالي صلاة الله على خير البرايا صلاة الله الصمادي على النبي المحمودي صلاة الله على خير البرايا السلام عليكم سيدي سلام عليكم صلاة الله على خير البرايا وسلام المتوالي عليه وعلى الآلي صلاة الله على خير البرايا السلام عليكم سيدي سلام عليكم صلاة مزاك أهل المحبة الشراب يطرأ اللبة صلاة الله على خير البرايا محمد سلام عليكم سيدي سلام عليكم صلاة الله محمد ذخر الهداية محمد برق الإناية صلاة الله على خير البرايا محمد سلام عليكم سيدي سلام عليكم صلاة الله محمد ذل الإلهي يا لحم ذل الله صلاة الله على خير البرايا السلام عليكم سيدي سلام عليكم صلاة الله على خير البرايا غذبت نسيم الصبا وصبا لبوه صبا صلاة الله على خير البرايا السلام عليكم سيدي سلام عليكم صلاة الله على خير البرايا سافر من السيود يا تلميذ يا مريد صلاة الله على خير البرايا سافر من السيود يا تلميذ يا مريد صلاة الله على خير البرايا السلام عليكم سيدي سلام عليكم صلاة الله على خير البرايا إلى حضرة الملحوظ تلسم الله المحفوظ صلاة الله على خير البرايا السلام عليكم سيدي سلام عليكم صلاة الله على محمد سلام عليكم سيدي سلام عليكم صلاة الله على خير البرايا محمد سلام عليكم سيدي سلام عليكم صلاة الله محمد سلام عليكم سيدي سلام عليكم صلاة الله على خير البرايا محمد سلام عليكم سيدي سلام عليكم صلاة الله على خير البرايا ተመልካቾቻችን አብራችሁን ስላላችሁ በጣም ከልብ እናመሰግናለን። ነው ዶክተር ስለ መንዙማ ብዙ ነገሮችን ማንሳት እንችላለን፣ ግን መለስ ብለን እንግዲህ እኛ ሀገር ብቻ አይደለም ወደ አረብ ዓለምም ይዞተር የነበረ ከዛ ደግሞ ወደ መላው ዓለምም የተስፋፋበት መንገድ አለ። መነሻ አካባቢ ሊነሱ የሚችሉ ጉዳዮች ካሉ ታሪካዊ ነገሩን ጥቂት እናስታውሳቸውና እንቀጥላለን። መንዙማ እንግዲህ ያው መነሻው አረብኛ ቃል ነው። ጥቅል ትርጉሙ ስንስደው ሐሳብን በስሜት በግጥምና በዜማ መግለጽ ነው። ሐሳብን ስሜትን በግጥምና በዜማ መግለጽ የሰው ልጅ ተፈጥሯዊ ባህሪ ነው እና ሰው ባለ ቁጥር እንዲህ አይነት ነገሮች አሉ። መንዙማን የሚለውን ሐሳብ በሌሎች አካባቢዎች ይያልን ስናየው መነሻው እናገኝ እንችላለን። መንዙማን ከእስላማዊ መንዙማ ፐርስፔክቲቭ ስናየው
በተለያየ ቅርጽ ይኖረው እንጂ ያው ከነብዩ ጀምሮ ሐሳብን በግጥምና በዛ መግለጽ ነበር። እንደውም ሀበሾች ነብዩ መስጊድ ነው የውዳሴ ዜማ ያሰሙ ነበርና ተፈቅዶላቸዋል። ስለዚህ ነበር ማለት ነው እስላማዊ ሲሆን ነው ከነብዩ ጊዜ ጀምሮ የሚባለው። በተለያየ ስሞች አለ፣ ህንድም ውስጥ አለ፣ ፓኪስታንም አለ፣ ኢንዶኔዥያ በጣም አሉ፣ በተለያየ ሀገር አለ። ለምን ዜማ የሰው ልጅ ባህሪ ስለሆነ ማለት ነው። ሐሳብን በዜማ መግለጽ፣ ስሜትን፣ ጥላቻን፣ ፍቅርን መግለጽ የሰው ልጅ ተፈጥሯዊ ባህሪ ስለሆነ የትም ቦታ አለና አገራችን ስንመጣ እንግዲህ ያው ከእስልምናው አብሮ መምጣት ጋራ ተያይዞ ሊመጣ እንደሚችል ይገመታል፣ ይታሰባል፣ ይታመናል። ግን ብዙ ጊዜ አሁን መንዙማን ስናየው በግልህ የምታረገው አለ፣ የሚያንጎራጉረው ተሰብስበው የሚያንጎራጉሩት ወይም ደግሞ ህዝባዊ የሚያረጉት እያን ስናየው ብዙ ጊዜ የሚታወቀው ከ19ኛው ክፍለ ዘመን ጀምሮ ህዝባዊ ሆኗል እና በስፋት ይታወቃል፣ በስፋት ይባላል። ከዛ ጊዜ ጀምሮ ግን እስካሁን አለ ማለት ነው። የተለያዩ ሀገራትን ሲያነሱ እኔም ስመለከታቸው የነበሩ ነገሮች ነበሩ። የሚባሉት ነገሮች እንግዲህ የተለያየ ስያሜ ቢሰጣቸው ለተለያየ ሀገር ሌላ ስም ኖሯቸው፣ ግን ብዙ ሀገራት ላይ በተለይ የእስልምና እምነት ተከታይ ያለባቸው ሀገራት ላይ በደንብ በመንዙማ ደረጃ የሚባሉ ነገሮች እንዳሉ ስመለከት ነበረ። በስምም ደረጃ የተለያዩ ናቸው። ለምሳሌ መዲህ፣ አሞጋሽ፣ አሞካሽ ነገሮችን የሚያነሳ ተደርጎ ከዛ ሂጃ የሚባል ምናልባት እንደ አጥላይ ነገሮችን ሊያነሳ የሚችልበት በኮንቴክስት ደረጃ የሚነሱ ቆዛል ደግሞ የፈጣሪን መሰል ነገሮችን የነብዩንም የሰውንም ፍቅር በደንብ ለማሳት የሚያስችል ተብሎ እንደዚህ አይነት የሚዘረዘሩ ነገሮች አሉና መንዙማ ስናነሳው በደፈናው እንግዲህ እዛ ውስጥ የሚካተቱ ነገሮች አሉ። መወድስም ቢሆን መወድሱ ለፈጣሪም ለነብዩም ሊሆን ይችላል። ሌሎች ደግሞ ሊነሱ የሚችሉ እስከዛሬም ሲነሱ የነበሩ ነገሮች ካሉ መንዙማን ስናስብ አብረን የምናስበውን መልእክት ብንሰማ ጥሩ ነው። ማው መንዙማ ጥቅል ስያሜ ነው። እኔ አንዳንድ ጊዜ መንዙማን ግጥም ነው ብለው አንዳንዶቹ ቃል ግጥም የሚሉታል፣ ግጥም ይሆናል። ለምን ግጥም ስንል ተገጥመው የታወቀ ሰው ቁጭ ብሎ ጽፏቸው በዜማ የሚያቀርባቸው አሉ። ስለዚህ ግጥም ነበሩ ማለት ነው። አንዳንዴ ደግሞ የሚፈጠሩ አሉ፣ ቁጭ ብለው ግለሰቦች ወደው የሚፈጥሯቸው አሉ። ስለዚህ ለሱ ሚክስ ስለሚያደርግ ሁለቱንም ስያሜ እያፈራረኩ እሰጣለሁ። ግጥም ስንል እንግዲህ ጥቅል ስም ነው፣ በስሩ ብዙ ነገሮች አሉት። ልክ መንዙማም እንደዚሁ ብዙ ዘርፎች አሉት። ለምሳሌ አንዱ ተውሂድን የሚያስተምር ማለት ስለ እስልምና አርካነል እስላም አርካነል ኢማኖችን በዝርዝር የሚያስተምር አለ። አሁን ይሄ እንግዲህ ሰፊ ነው ራሱ አርካነል ኢማን። ኢማን ምንድነው? ሞት ነው ወስዶ ብዙ ነገር ሊሰሩበት ይችላሉ፣ የሚገጥሙበት አሉ። ሁለተኛው አይነት ደግሞ ቂሷ የሚሉት አለ። ልዩ ልዩ ታሪካዊ ገድሎችን፣ የጦርነት ውሎችን፣ የዳዋ ህይወቶችን የነብዩንም የኻሊፋዎቹንም የታቢዮቹንም የሀገራችንንም የሙስሊሞች የህይወት ታሪካቸውን ታሪካቸው ከታሪክ ጋር የተያዘ ነገር ይቀርባል። ሌላው ዚክር የሚሉት ነው። ዚክር ደግሞ እሱም ብዙ ዘርፍ አለው። ግን አንዱ ለምሳሌ አላህን ማወደስ፣ ማላቅ፣ ማተለቅ፣ መለመን ይጨምራል። ሌላው ደግሞ ነብዩን እሳቸውንም ልዩ ልዩ ባህሪያቸውን፣ ድርጊታቸውን፣ ስነ ምግባራቸውን እየጠቀሱ እሳቸውንም ማወደስ፣ ማላቅ፣ ታሪካቸውን ማስተላለፍ አለ። ሌላኛው እንጉርጉሮ የሚባለው ደግሞ አለ። በመንዙማ ውስጥ እንጉርጉሮ ልክ ለእኛ ሀገር እንግሊዝኛ ሌሪክ የሚሉት ማለት ነው። የተለያዩ ልዩ ልዩ ስሜቶች የሚገለጹበት፣ ክፋት የሚገለጽበት፣ መከፋት፣ መደሰት፣ ተቃውሞ፣ ድጋፍ የሚገለጽበት አለ። እኒህኞቹ በተለይ ሌሪክ የሚባሉት ይሄ አሁን እንጉርጉሮ ውስጥ ካታጎሪ ውስጥ የሚገቡት መንዙማዎች ስለ ሀገር የሚገጠሙ አሉ። አሁን ለምሳሌ
ሸውሴን ጅብሪልን ግጥሞች ብትወስድ በዘመኑ የነበረውን ከአጼ ዮሐንስ ጋራ ያነበራቸውን ግብግብ ከሚኒሊክ ጋራ ያላቸውን ኮምፕሮማይዝ ማድረግ ከንጉስ ሚካኤል ጋር ያላቸውን ጥል ቦልድ ላይ ተቃውሞበት ነው። እንደገናም ደግሞ ሌሎቹ ደግሞ እንዲ ጣሊያን ላይ በጣሊያን ላይ ጸረ ጣሊያን ግንትን መንዙማ ይወጡ እናገኛለን። ስለ ስራም ይወሩም ደግሞ እናገኛለን። ስራም ማስራትና መንዙማዎቹ እነ ሂሌሪክ የሚባሉትም አጠቃላይ ማህበራዊ ህይወት ላይ ያተኩራሉ። መንፈሳዊ ብቻ አይደሉም። የሙስሊሙን ማህበራዊ ህይወት መጥፎም ይሁን ደግ ስነ ምግባሮች የሚያስተዋውቁበት ሰፊ ዘርፍ ነው ያለውና በዚህ ኮንቴክስት ላይ እንችላለን። አሰላቱ ሰላም አሰላቱ ሰላም አለነቢ ኸይርላናም አሰላቱ ሰላም አሰላቱ ሰላም አለነቢ ኸይርላናም አበት ነዚህ መትላስራ ሌሊተል ኸሚስ ፍላሳር አለነቢ ኸይርላናም አሰላቱ ሰላም አሰላቱ ሰላም አለነቢ አብደት ለና ኸያሉማ ነስሉ ጀማሊ ወላንዋር አለነቢ ኸይርላናም አሰላቱ ሰላም አሰላቱ ሰላም አለነቢ አበትከው ፖሊስ ወባ በነ المدينه والقباله النبي خير لنا ማሰላቱ ሰላም ማሰላቱ ሰላም አለነቢ خير لنا አበትከው ፖሊስ ወባ በነ المدينه والقباله النبي خير لنا ማሰላቱ ሰላም ማሰላቱ وما اها يسر يجيب روحه والقلب على النبي خير لنا صلاه وسلام صلاه وسلام على النبي خير لنا طهر قلوب الفؤاد نسيمه ذوي الوداد على النبي خير لنا صلاه وسلام صلاه وسلام على النبي خير لنا فيا شمس رسالتي ويا نور النبوتي على النبي خير لنا صلاه وسلام صلاه وشراب الفؤاد وسبب الإيجاد على النبي خير لنا صلاة وسلام حياة كل إلى شيء أيام زاب لا طاي على النبي خير لنا صلاة وسلام صلاة على النبي خير لنا فقعت إلى الأوليات ونال كل المناهي على النبي خير لنا صلاة وسلام نالتي بولوكات في بسات المشاهدات للنبي خير لنا صلاه وسلام صلاه وسلام على النبي خير لنا وشمس في الافق في سماء الحقائق على النبي خير لنا صلاه وسلام يا شمس المعارف يا اكبر الركائق على النبي خير لنا صلاه وسلام يا سيدي أبا البتول والهدى عينه المكولة للنبي خير لنا صلاة وسلام يا سيدي أبا البتول والهدى عينه المكولة للنبي خير لنا صلاة وسلام اشرب هذا شرابنا وطابسة وعزنا للنبي خير لنا صلاة وسلام انت حميد مجدون انت امين مامونون للنبي خير لنا صلاه وسلام ختم الملك في يده تاج الجلال في راسه على النبي خير لنا صلاه وسلام هو سيد البرايا هو من شاء الاطايا للنبي خير لنا صلاه وسلام وكسر بالبراك الى حضرة التلاك على النبي خير لنا صلاة وسلام صلاة وسلام على النبي خير لنا قد قرب قرب الهنا كعب قوسين عوضنا على النبي خير لنا صلاة وسلام صلاة وسلام على النبي خير لنا هو سيد البرايا هو من شاء الاطايا على النبي خير لنا صلاة وسلام صلاة وسلام على النبي واستر عيبي
ሸይኸ ያ ረቢ ወያ ረቢ አለነቢ ኸሪላና መሰላቱ ሰላም መሰላቱ ወፍር ዘንቢ ወስቴራይ ቢ ፈያ ረቢ ወያ ረቢ አለነቢ ኸሪላና መሰላቱ ሰላም መሰላቱ አንተ ሲሩል ሙላጠፋ አንተ ሰበቡል ሂዳያ አለነቢ ኸሪላና መሰላቱ ሰላም መሰላቱ ሰላም አለነቢ نفيسة لذيذة في الدنيا ويوم المعادة للنبي خير لنا الصلاة والسلام الصلاة والسلام للنبي وخصني بين الإبادة زقني شرابي الودادة للنبي خير لنا الصلاة والسلام صلي وسلم عليه بيز قلبي بجمالي على النبي خير لنا الصلاة والسلام وعلى الأهل والأصحاب ما دام كوني بربي على النبي خير لنا الصلاة والسلام الصلاة والسلام على النبي خير لنا الصلاة والسلام الصلاة والسلام على النبي خير لنا الصلاة والسلام الصلاة والسلام الصلاة والسلام ملا جميع ميبال سو قالوا تبلو يجبس سيتوش የዮሴፍን ውበት ሲመለከቱ ከመደነቃቸው የተነሳ ይዘውስ በነበረው ሳንጃ እጃቸውን ከቆረጡ ጌታ ሆይ አንተን ግሩም ድንቅ ውበት ሲመለከቱ ደግሞ በያዙት ሳንጃ ልባቸውን ይሰለጥቁት ነበር በሚል አሁን ይሄን እንደምሳሌ ያነሱትና ግን ውበትን ለማላቅ ፈልገው ስናወድስ ስናደንቅ የተለያየ አይነት ገለጻዎችን እንጠቀማለን እንዳልነው ደግሞ ውበት ሊሆን ይችላል እናልባት ዘመንን ሀገርን ወይም ሰውንም ሊሆን ይችላል በኮንቴክስት ደረጃ የሚነሱ ነገሮች አሉና አንዱ እዚህ ውስጥ ሊጠቀስ የሚችለው ዘመን ሊሆን ይችላል በግጥሞቹ መካከል ዘመናችን ለመግለጽ እንፈልግ ይሆናል ከእምነቱ ጋርም ለያያዝ የሚችልበት መልክ ይኖራል አሱ ላይ ጥቂት ነገሮችን እናንሳ አሁን መንዙማ ማን ነው የሚለው መቼ ነው የሚባለው ለምን ነው የሚባለው የሚለውን ነገር ማየት ያስፈልጋል ለመረዳት ምን ተግባሩ ምንድነው ይዘቱስ ምንድነው እንደገና ደግሞ ትርጉሙስ ምንድነው የሚለውን ለመረዳት ማን ነው መቼ ነው እንዴት ነው የሚባለው ነገር በኢትዮጵያ ኮንቴክስት ነው ማየት ያስፈልጋል መንዙማ ስርዓት አለው በኢትዮጵያ ኮንቴክስት ለምሳሌ ህመም ሰውን ይሄ ትራዲሽናል የሆነውን ብዙ ጊዜ የድሮ ሙስሊሞች ሐኪሞች ነበሩ እንዴ ታሪካቸውን ሲጠና እንዴ መድረሳ ገብተው ቁርአን ቀርተው አክተመው ያፈዘው የሚወጡ አይደሉ ቴዎሎጂን በጣም ይማራሉ ዜማ ይማራሉ ግጥም ይማራሉ ሰዋሶ ይማራሉ ህክምና ይማራሉ እና የድሮ ሸሆች የሚባሉት ይሄን ሁሉ ይዘው ነው የሚመጡት ስለዚህ አንዳንድ ጊዜ ህክምና ለህክምና ተብሎ መንዙማ ሊቀርብ ይችላል ለህክምና ያገለግላል ማለት ነው ስለዚህ በዛ ነው ውስጥ ነማናቸው የሚሉ ስትል ያውቀት ያላቸው የህክምና ውቀት ያላቸው በሽተኛ እና ደግሞ ቤተሰብ ነው የሚሆነው መንዙማ ሰርግ ላይ ይውላል በሰርግ ውስጥ እንግሊዝ ሰርገኞች አሉ ይለያል ማለት ነው ራሱ ትርጉሙ ይለያል ማለት ነው አላማውም ይለያል መንዙማ በመውሊድ ጊዜ ይቀርባል እሱ ደግሞ ስርዓት አለው ረጅም ስርዓት አለው ለተለያየ ፐርፐዝ ይውላል መንዙማው ስለዚህ ለመረዳት እሱን ማወቅ ያስፈልጋል ሰዎችን ለማናቸው ስትል የድሮች ሰዎች እውቀት ያላቸው ቅል እንደምንዳልኩ ሰፊ እውቀት ያላቸው ሰዎች ናቸው አንድ ኢንሲደንት ነብዩ አንድ ጦርነት ላይ ያረጉት ኢንሲደንት መንዙማ ብታገኝ ታሪኩን ካላወቀው የራሳ አጥራገው ስለዚህ የታሪክ ዕውቀት ያላቸው የእምነቱ ዕውቀት ያላቸው እና ደግሞ ጥሩ ዜማ የሚችሉ ሰዎች ሊሉት ይችላሉና በዘንም እንደዛ ነው በዘንም ተወስደው አሁን ቅድም ያልኩ የሸውሴን ጅብሪል የሳቸው በዜማ ያቀረበ ነው የሳቸው የዜማ መንዙማ ከተቃውሞ ጋር ነው የነበረውን ፍርሃት ሙስሊሞችን ያው በታሪክ ታወቃል ዮሐንስ እና ያንን ፕሮቴስት የሚያረግጥም ነበርቸው
ከዛ ወዲህ ሸህ መሐመድ አሻፊ የሚባሉ ደግሞ ሰውዬ እሳቸው ሙጃሂድ ይባላሉ። እሳቸው ደግሞ ማስተማር ላይ እስልምናን በተለይ ማስተማር ላይ ስነ ምግባርም ማስተማር ላይ ትኩረት ያደርጉ ነበር። ሌሎቹ ደግሞ እንደነ ሸህ ጫሊ ይመስሉኛል ጣሊያን ላይ ጣሪያንን በመቃወም ላይ በዛን ጊዜ ያው ጣሊያን ሀገር ትኖራ ስለነበር ሞር ፎከሳቸው እዛ ላይ የሆነ ታገኛለ። ደርግ ጊዜ ስትመጣ ደግሞ አሁን ስማቸውን አላስታውስም ስለ ስራ ዘመቻ ውጡ ስለሆነ ስለ ዘመቻ ጥሩነት ምናምን ያስተምሩ ነበር። እና ሁሉ በየዘመኑ አሉ። ለምን ዜማ ግጥም ሁልጊዜ የሚገጠመው የሚዘፈነው ዘፈንም ብትለው ፎር ዛት ማተር ሲያስፈልግ ነው። ስለ ደስታም ቢሆን ተቃውሞም ቢሆን ሲያስፈልግ ስለሆነ በየዘመኑ ዜማዎች ይወጣሉ። አሁን እነ መሐመድ አወል አልአህራማዊ ሞተው እሱ አሁን ወቅታዊ የሆነ ነገር ነው። በሴቶች ላይ ያተኩራል፣ ባለው ስነ ምግባር መጉር ላይ ያተኩራል፣ ሂስ ያደርጋል ማለት ነው። ስለዚህ እያንዳንዱ በየዘመኑ የራሱ መንዙማ የሚያደርጉ ሰዎች አሉት። ስለዚህ በዛ መንገድ መረዳት እንችላለን ለማለት ነው። በጣም ጥሩ ነው። ብዙ ነገሮች እንደሚገለጹ ይነሳልና ምናልባት ማስታወስ የሚገቡን ስንኞች ካሉና ከቻለ እንደዛ እናደርጋለን። ለምሳሌ ስለ ጊዜ ሲነሳ እንዴት አደርክ ብለው እንዴት አደርክ አለኝ፣ አልሐምዱሊላህ ሊቀር ነው መሰለኝ የሚል ስንኝ አግኝቼ ነበረ። በብዙ መልኩ ራሳቸውን ሊገልጹ ሊሞክሩ ይችላሉ፣ ግን የተሻለ ማስታወስ እንዲቻል ተመልካቾች ሊጠቅሱት ስንኛል። እኔ ብዙ በቃሌ አልችልም። አሁን ያልከው ግጥም ቅኔ ነው። ምን ለማለት ነው? አሁን ይህን የገጠመው ሰውዬ ኦብዘርቭ ያደረገው ነገር አለ። አልሐምዱሊላህ ማለት ነው ሊቀር ነው መሰለኝ ሲል እስልምና አዋቂዎች የሉም እየጠፉ ነው ማለት ነው። እና እንዲህ አይነቶች አሉ። አሁን ስለ ስራ ለምሳሌ ዝም ብዬ የማስታውሰው ትክትናና ስንፍና ተጋቡና ድህነትን ወለዱ ትልቅ ሰው የማይፈራ ይላል። ድሃ ከሆንክ ማን ትልቅ አትባልም፣ ትደፈራለህ። ትክትና ማለት መታከት ማለት ነው። አንድ ነገር የምታክት ከሆነ ሰነፍ ከሆንክ ውጤቱ ድህነት ነው። ድህነት ደግሞ ማንንም አይፈራም፣ ትልቅ ሰው አይልም። እንዲህ እያሉም ያሉሳቸው ብዙ ጋርግሞች አሉ። ስለ ነብዩ ተንዳሁን ብዙ በልጅነታችን ማስታወሰው መሐመድ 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 ደጉ ሰው እንኳን በኔ አደም ለአውሬ ቢዋሰው ይላሉ። አሁን ይሄ ባህሪያቸውን ይገልጽ የነበረ ነው። እንኳን ለሰው ለእንስሳት ያዝኑ የነበሩ ነብይ ነበሩ። እኔ ያን ለመግለጽ ነው። እንኳን ለሰው እንኳን በኔ አደም እንኳን ለሰው ለሆነ ሰው ለአውሬ ሁሉ ይዋሱ ነበር። ታሪክ ላይ ያላቸው እንደዛ እና በጣም ስነ ምግባርን የሚገልጹ ባህሪያቸውን የሚገልጹ ብዙ ግጥሞች አሉ። ሰለላሁ ዐለ ሙሐመድ ሰይዴ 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 طلع الشمس الهدايا شامل الكل الأطايا سيدي صلى الله على محمد سيدي صلى الله على محمد سيدي تبع سريع الكون بكل نور وزيني صلى الهنا والمسرى بطول نجمي والمنى سيدي سيدي صلى الله على محمد سيدي فانجلى غيم الضلال راواه علي الكمال سيدي سيدي على محمد سيدي كل من في كون هامو وهم هيا روحي هامو اطرب اهل المحبة دافن شوك وشربة سيدي صلى الله على محمد سيدي صلى الله على محمد سيدي سيدي نور مجرى وبابو من
ከቢ ሳዲቅ አልበዳ ለአሊ ፈውዚ ወነዳ ሰይድ ሰይድ አላ ሙሐመድ ሰይድ ሸምሱ ፈለክ ለዋሊ ባድሮ ሰማይ ጀማሊ ሰይድ ሰይድ ሩ ጀማሊ ሙተቃ ባጆ ከማሊ ሙሐቃቅ ሰየደ ሰየደ አቡ ለርዋሂ ዛቱ ምስኩል አሽባሂ ሰየደ ሰየደ አላ ሙሐመድ በድሮ ሰማይ ጀማሊ ከውከቡ አሊ ከማሊ ሰየደ ዱነዊ ተዳኒ ኤላ ሲሐት ልርፋኒ ሰየደ ሰየደ ካፉ ከረቢል ኩረማ አይኑ እዘት ልኦበማ ሰየደ ሰየደ አላ ሙሐመድ ሰየደ አወሉ ኸልቅ ልከሊሚ አወሉ ዝር ልከሊሚ ሰየደ ተዋሊ ረህማኒ ቁርስ ይንሳኒ ተዳኒ ሰየደ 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 አምር ሙሐመድ ነጥሎሙ ሚንኩም ልመዳ ሰየደ ሰየደ አላ ሙሐመድ ሰየደ አምር ሙሐመድ ነጥሎሙ ሚንኩም ልመዳ ሰየደ ሱልጣኑ ጀሽ ሪሳላ ሚፍታሁ ባቤ ድላላ ሰየደ ሰየደ አላ ሙሐመድ ሰየደ እስሜቱ ዓይን ልሂዳያ ፍለቱ አል ልኢናያ ሰየደ ሰየደ አላ ሙሐመድ ሰየደ ሱልጣኑ ጀሽ ሪሳላ ሚፍታሁ ባቤ ድላላ ሰየደ مسخات القلب فؤاد على الجذب سيدي سيدي على محمد سيدي عامل تجلي ذاتي من تا كل الغايات سيدي سيدي على محمد سيدي بيت قبة الجمال كرسي على الوصال سيدي طريقة مغنم وجيش الحقيقة سيدي سيدي على محمد سيدي ثمر وشجر الجنة سوكته بماء المنة سيدي سيدي على محمد سيدي قطب دوران الوجود في سماء جودي جودي سيدي صابه الامات سيدي سيدي لا محمد سيدي اما قال اهل البدايه طلع شمس الهدايه سيدي سيدي لا محمد سيدي اما قال اهل البدايه طلع شمس الهدايه سيدي سيدي الله على محمد سيدي
በድጋሚ ለ1497ኛው የሞሊድ በዓል እንኳን አደረሳችሁ። እኔ ቢላል ፋሪስ ነኝ። ከአላሚን ጀማ ጋር ከሰሯቸው ስራዎች ሀብለና የተሰኘውን እሱን አቀርብላችኋለሁ። አላህ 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 ያ ሐናን ያ መናን አብለና ያ ረቢ ማንና ማን አላህ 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 ያ ሐናን ያ መናን አብለና ያ ረቢ ማንና ማን አልহামዱሊላሂ ይገባው መስጋና ኢማንን የሰጠን ይሻልን ፍት ገና ምን አቅም ነበረን ቢተወንሳን ቀና ሀብለና ያ ረቢ ማንና ማን አላህ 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 ያ ሐናን ያ መናን ሀብለና ያ ረቢ ማንና ከጎዳናው ላይ ቢደክመኝ ተኝቼ ድንገት ቀሰቀሱኝ ትልቅ ወንድሞቼ ላስገንባው ራው መንገድ ዱር ማሳልሄስቼ ሀብለና ያ ረቢ ማንና ማን አላህ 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 ያ ሐናን ያ መናን ሀብለና ያ ረቢ ሞታል ቢላል ጌታ ለሚፈራ ጀነ ለሚከጅል ነገባ አኼራ ተውሂድን አጥርቶ አስቀድሞ ይቅራ ተውሂድ መሰረት ነው ለተቀረው ኢልም ባጣ ለግርግዳ መንገዜ የማይቆም ስንት ሰው ነበሩ እጅግ ፈን ያወቁ በተቀረው ሻቅለው ተውሂድ ሳያደቁ እያንዳለጣቸው ቀሩ እንደወደቁ እያንዳለጣቸው ቀሩ እንደወደቁ ሀብለና ያ ረቢ ማንና ማን አላህ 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 ያ ሐናን ያ መናን ሀብለና ያ ረቢ ማን ሰማዩ መሬቱ ቀንና ሌሊቱ ነፋሱ ደመናው ድርቅና ክረምቱ ቁርአን የዘከረው እጅግ ነው አያቱ የሚያመላክተው ለኻሊቅነቱ በረሱል ማመን ነው ማዕናውን ልንገር በአጅም ቃል ሳይሆን በእኛ እንዳያክር ዋጅባቸው ሶስት ሙስተሂሉ ሶስት ጃይዛቸው ጋራ ይሞላል ሰባት እውነተኞች ናቸው ውሸትም አያውቁ ትዝም አይላቸው ውሸት ሲኸለቁ በምርም በቧልታም ወጋቸው ነው ሐቁ በምርም በቧልታም ወጋቸው ነው ሐቁ አብለና ያ ረቢ ማንና ማን አላህ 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 ያ ሐናን ያ መናን አብለና ያ ረቢ ማን ውሸትና ክደት መሸሸግ የላቸው የሳቸው ሙስተሂል እኚ ሶስቱ ናቸው ከረሱል ሞኝ የለም ሁሉም ፈጢን ናቸው በመጡበት ውጃ የለም ይረታቸው ነግረውን ነግረው ሰውም ቢቢላቸው አላህ ነው ፈራጁ ትልቁ ጌታቸው ስንቱን በስንቱ ጉድ ጌታ ጠፋላቸው በሽታም የላቸው አላቅም የጠና አጁዝም አይነጠላ ወርድን ቁርና ትልቁ ነው ሲያልፉ አቅላቸው ነው ደና አያገኛቸውም የሚያስጠላ እርጅና አያገኛቸውም የሚያስጠላ እርጅና ሀብለና ያ ረቢ ማንና ማን አላህ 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 ያ ሐናን ያ መናን ሀብለና ያ ረቢ ማን የቂያማ ምልክት የሆነውን ሱግራ ጥቂት ልናገር ቢሆንልኝ ዚክራ የነቢ መላክ ነው አንዱ ምልክቱ ዒልሙ መጥፋቱ ነው አሎቹ የሞቱ ያላወቀው ሰው ነው ሁክሙንም ይፈርደው አቅሉ በመሰለው ጀሉ የጋረደው ዓሊሙ መጠየቁንም ያዋረደው ደግሞ አንዱ ምልክት መብዛቱ ነው ዚና ነፍሱንም ያሸንፍ አይገኝም ደህና እምንነት ጠፍቶ መያዙ ኺያና ዝናቡ እያነሰ መብዛቱ ዳመና
ሹመት መያዙ ነው ሰብይና ሴት መፎካከሩ ነው በማተለቅ ቤት መፎካከሩ ነው በማተለቅ ቤት ሀብለና ያ ረቢ ማንና ማን الله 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 يا حنان يا منان حبلنا يا ربي ماننا ما ተመልካቾች እንግዲህ ሞሊድን ምክንያት በማድረግ ስለ መንዙማ እየተጫወተን እንገኛለን። በየመሃሉ ደግሞ እንደምትመለከቱት መንዙማ እየሰማን ያለነው ከወጣቶች ጋር እዚህ አረፍ እንዳልን ጫውታችንን አሁንም እንቀጥላለን። አብራችሁን ስለሆናችሁ በጣም ከልብና መሰግናለን። መንዙማን ስናነሳ እንደ ሀገር ደግሞ እንግዲህ ከሃይማኖታዊ ነገሮች ባሻገርም ለማህበረሰብ ዘመን የሚመስል ነገርም አለው ያስተምራልም ይያልን ስለነበረ እንደው እንዴት ነው እንጠቀምበት የሚገባው? መንዙማን ለማጥናትም ሲሞክሩ በግል ምን አይነት ነገሮችን ተመለከቱ ዶክተር? መንዙማ መሳሪያ ነው። ድምጽ ያለው ዜማ ያለው በሙስሊሞች የሚቀነቀን ነው። ስለዚህ አንደኛ መሳሪያ መሆኑን መረዳት ያስፈልጋል። ብዙ ጊዜ ኮንትሮቨርሲ ያለው እና አንድ ዜማ በዜማው የሚወጣው መልእክት ነው የሚወስነው እና ያ መልእክት ጠንካራ ገጣሚ ካገኘ ጠንካራ መልእክት ይኖራል። ጠንካራ መልእክት ከሌለው ያው ውሽልሽል ይሆናል። ዜማው አይደለም ማለት ነው መንዙማው ሳይሆን ሰውየው ነው። እንግዲህ መንዙማ በታሪክ ውስጥ ስናየው በአገራችን የእስልምናን ሃይማኖት የማስፋፊያ ትልቅ መሳሪያ ነበር። ሙስሊሞች ተሰብስበው የታለንታቸውን ዕውቀታቸውን የሚያሳዩበት መሳሪያ ነበር። ሰርግ ስርዓትን በራሳቸው አይዲንቲቲያቸውን ጠብቀው ሲያስካሂዱበት የነበረ መሳሪያ ነበር። ተቃውሟቸው እንዳልኩ ድጋፋቸውን ህይወታቸውን ሲገልጹበት የነበረ መሳሪያ ነው። አሁንም ሰዎች አሉ። ስለዚህ አሁንም ደስታ አለ፣ አሁንም ሰርግ አለ፣ አሁንም መከፋት አለ፣ አሁንም ድጋፍ አለ፣ አሁንም ተቃውሞ አለ። ስለዚህ መንዙማ ሊኖር ይችላል ነው። ግን ያ ማለት አሳዳጊ ከሌለው ይጠፋል። ለምን? ሰው ሲኖር ነው ትንም ያደርገውና ይሄ ሌሎች ባህሎች ላይ እንደምናየው ያደገ የተቀየረ ምናምን ይሄን ነው። ስለዚህ አሁን መንዙማ እንደሁን ከተማ ውስጥ የለም ማለት በቴፕ ነው። የቴፕ ከመጣው ወዲህ ቴፑ ይከፈታል። መንዙማ አሳታፊ ነው። አሁን ሰርግ ላይ ስትሄድ ወይ በማጨብጨብ ወይ በእንቅስቃሴ በማድረግ በመወዛወዝ ወይ በመቀበል ተሳተፋል እንጂ ቁጭ ብለ ተፋሰማ። አሁን ወደዛ እየተቀየረ ነው። እንግዲህ የማስ ሚዲያ መምጣት ተግባራዊ የሆነን መንዙማ ባህሪ እየቀየረው መጥቷል። መንዙማ ብቻ ሳይሆን የማንኛውም ዘፈን አሁን የስራ ዘፈን ብትወስድ አሁን በቴፕ ሆኗል። ድሮ ግብርና ስትሄድ የግብርና ዘፈኖች አሉ። ሰውየው ሲያርስ ሲወቃ ምናምን ልጃገሮች ሲያገቡ ትራዲሽናል የሆኑ ዘፈኖች አሉ። አሁን ቴፕ ሆኗል። ያው ይከፈታል፣ ይሰሙታል፣ ከጨፈሩ ይጨፍራሉና ለውጡ አለ። እንደዛም ሆኖ ግን አሁንም ቢሆን ገጠሩ ቦታ ደግሞ አለ። ትምህርት የሌለበት መድረሳ የሌለበት ቦታ ላይ መንዙማ የትምህርት ማስተላለፊያ ሆኖ ይኖራል። ሌሎች ደግሞ ክብረ በዓሎችን አሁን ለምሳሌ መውሊድ የምትወስደው መውሊድ ብዙ ስራዎች አሉት። ውስጡ አንዱ መንዙማ ነው አንዱ እንጂ የመውሊድ መገለጫ መንዙማ ብቻ አይደለም። ስለዚህ እንደዚህ አይነት ትላልቅ በዓሎች ውስጥ ክብረ በዓሎች ውስጥ መንዙማን ታገኛለህ። ኢድ ወተና አረፋ ወይም ኢደል ፈጥር ደርሰ ስንመለስ ሩቁ መንገድ ሰዎች ይመሄዳሉ። ስለዚህ መንዙማ እያሉ መንገዳቸውን ያስኬዱበታልና አለ። ስለ መንዙማ ሩቁ ነው የሚሰማና ደግሞ ጣጋ ሲባል አሰታቀው እኮ ነው። ዜማ ሁልጊዜ አሁን መንዙማንም ብዙ ጊዜ እንዳረዳድህ ነው። አሁን ብዙ ጊዜ መንፈሳዊ ብቻ አድርገው የሚያውታሉ። ግን ጠጋ ብለህ ስታይ ህይወት ነው የሚገልጸው፣ አይዲዮሎጂህ ነው። አሁን ዓለምን የምናይበት መንገድ ነው። ዓለምን ኮሙኒስቶች የሚያዩበት መንገድ አለ፣ ካፒታሊስቱ የሚያዩበት መንገድ አለ፣
ሙስሊሞች ደግሞ የሚረዱበት መንገድ አለ። ከተረዱ በኋላ ግን በዛ አይዲዮሎጂ በዛ እስልምና ማዕቀፍ ውስጥ ህይወት ምንድነው የሚለው ነው የሚተረጉት ነው መንዙማ። ማህበራዊ ህይወት ምንድነው ሊተረጉማሉ? ስነ ምግባር ምንድነው ተተረጉማሉ? በእስልምና ኮንቴክስት ማለት ነው። እና ጠጋ በለሰታየው መንፈሳዊ ብቻ አይደለም ህይወት ነው መታየው ሙሉ ህይወት ታገኛለህ። በህይወት በእስልምና ፐርስፔክቲቭ ምንድነው መስለው እንደም ዳልኩ ስነ ምግባሩን መረዳዳቱን ሶሲዮሎጂውን አንትሮፖሎጂውን ካልቸሩን ታገኛለህ እዛ ውስጥ እንጂ መንፈሳዊ አይደለምና ስትጠጋው ዘይማም ስላለው ደግሞ በጣም ነው የሚስበው ደስ የሚለው። ስለዚህ ቀርበ ስታየውና ከሩቅ ስትሰማው በጣም ልዩነት አለው። ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሙሐመድ አለሚል ሁዳ ሙሐመድ ሰለላሁ ዐላ ሙሐመድ ሙሐመድ አለሚል ሁዳ ሙሐመድ ለሰልማ ካንጎራጎረው ሙሐመድ አለሚል ሁዳ ሙሐመድ አብላን ሲያባብል ካደረው ሙሐመድ አለሚል ሁዳ ሙሐመድ ለሱዓድም ካዘመረው ሙሐመድ አለሚል ሁዳ ሙሐመድ ካነጋገረው ይልቃል ያሪፎች መውደድ ሙሐመድ አለሚል ሁዳ ሙሐመድ ሰለላሁ ዐላ ሙሐመድ ሙሐመድ አለሚል ሁዳ ሙሐመድ የቀይ ስም የመውደልኩ ሙሐመድ አለሚል ሁዳ ሙሐመድ አልገረመኝም ታሪኩ ሙሐመድ አለሚል ሁዳ ሙሐመድ አልደነቀኝም ስሉኩ ሙሐመድ አለሚል ሁዳ ሙሐመድ ጉራሉና ሲነኩ አክላቸው ጨርሱ ሚናድ ሙሐመድ አለሚል ሁዳ ሙሐመድ አብሪቲት ሩት አባባ ሙሐመድ አለሚል ሁዳ ሙሐመድ ሙሐባይት ይዞት ገባ ሙሐመድ አለሚል ሁዳ ሙሐመድ ይምጡልና ኑን ሰው አልባ ወይኛንም አብሮ ይውሰድ ሙሐመድ አለሚል ሁዳ ሙሐመድ Oh, damn.
ناصر والله المقدم محمد على من هدى محمد نقطة تسر المتلسم محمد على من هدى محمد قعدها بدري وصوبة كل موهب كالصوبة محمد على من هدى محمد أسرار الله أحبه مزيل ساكا لزه سبب لك محمد علم الهدى محمد صلى الله على محمد صلى الله على محمد محمد علم الهدى محمد سبب غفران الله وعين من دون الله أفضل علي زيادة إمام علي القيادة محمد علم الهدى محمد صلى الله على محمد صلى الله على محمد محمد علم الهدى محمد دعوة زاخ الخليل وسر الله الجليل محمد علم الهدى محمد صلى الله على محمد صلى الله على محمد محمد علم الهدى محمد صلاة الله الشاملة ولسر لا محمد علم الهدى محمد صلى الله على محمد صلى الله على محمد محمد علم الهدى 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 محمد صلى الله على محمد صلى الله على محمد محمد علم الهدى محمد صلى الله على محمد محمد على الهدى محمد صلى الله على محمد صلى الله على محمد محمد على الهدى محمد صلى الله على محمد صلى الله على محمد محمد على الهدى محمد በየማሉ ተመልካቾቻችን እየሰሙት ነው መንዙሞ መንዙማን ስናነሳ ደግሞ እንግዲህ እንደ ሀገር ነፍስ ያለው ነገር እንዲኖረን አንዳንድ ጊዜ ሳይንስ ብቻውን ላይቆም ይችላል ጥበብ ብቻውን ላይቆም ይችላል ነዚህ ነገሮች ሲደመሩ የቻለን ሀገር ለመፍጠር ያግዛሉና መንዙማም አንደኛው ሴታችን ስለሆነ ማሳደግም ይገባል ለንጠቀምበት የሚገባ ነገር ስለሆነ ከዛ ጋር አያይዘን ነገሮችን በልተንሽ አሁን ቅድም ያልኩ ነገር የጎደለ ይመስለኛል መንዙማን ለማሳደግ ይድሮቹ በመድረሳዎች ሐላዎች ግጥምን ያስተምራሉ አልኩ ሰዋሶ ያስተምራሉ ግጥም ያስተምራሉ ግጥም ሲያስተምሩ ምን ይወጣል መንዙማ ይወጣል ዜማ ማለት እኮ ነው አሁን መንዙማ አንድ ሐሳብ ምንድነው ያለው በዜማ መግለጽ ነው በግጥም ግጥማ የሆነ መንገድ መግለጽ ነው ያኔ ፕሮዲዩስ ያደረጉ ነበር አሁን እሱ የለም ምን ማለት ነው የዜማ ስልጣና የለም ማለት ነው እኔ ብዙ ዲቴል አላልኩም ግን ባየሁት ኦብዘርቬሽን የሐሪማዎቹ ሐላዎቹ አሁን ዜማ ላይ ትሬኒንግ የላቸውም በያስባለው አዲስ ማናገኘው ለዚህ ነው እነዛ ሰዎች ግን ሰታጠናቸው አሁን መሐመድ አወል ሌሎቹ የሚሏቸውን ፈጣሪዎቹን እኛውን አይደለም የፈጠሯቸው ሰዎች ባዮግራፊ ሰታጠና ለዚህ ብቃት ያላቸው ናቸው ልክ አንድ ኮርስ ወለው አንድ ኮርስ የዜማ ኮርስ ሰጡ ነበር ማለት ይችላል አሁን እሱ ስለሌለ ያንኑ እየተደገመ የሚመጣው አዲስ ነገር ብዙ ወደ ነሽዳው ሽፍት አረጉ እንጂ አዲስ ነገር ግን ብዙ አናገኝም መንዙማ ላይ ወደግግራችን ማለት ተመልካቾችም እኛም ስለ መንዙማ ማወቅም ይገባል ያላነሳ ነው ነገር ካለ አንስተን እናጠቃልለዋለን መንዙማን መረዳት ሰፋ አድርገን እንረዳው አረብኛ ስለሆነ ከሆነ የቡድን ጉዳይ ማስፈጸሚያ ኮይም ከሆነ ስፕሪት ጋር ከሆነ ነገር ጋር አናያይዘው ከሰዎቹ ጋር ነው የሚገለጸው ጥሩ ገጣሚ ጥሩ የሚያዜም ሰው ጥሩ ነገር ፕሮዲዩስ ያደርጋል ደካማው ደግሞ ደካማ ስራ ላይ ያቀርብ ይችላል አንዳንዴ ምን ለማለት ነው ማስፈልግ ነገር ሊጨምርበት ይችላል ግን መንዙማ በጥሬው ሐሳብን በስሜትን ህይወትን እንዳልኩ ስነ ምግባርን ማህበራዊነትን ተፈጥሮን ሊሆን ይችላል
በሚያምር ድምጽ መግለጽ ስለሆነ በዛ መንገር ስናየው መንዙማ ልክ እንደ አንድ በዜማ እንደሚቀርብ ሌላው ሙስሊም ያለውን ሰው ልዩ ልዩ ስሜቶችን በዜማ እንደሚያቀርብ ሁሉ የሙስሊሞቹም አንዱ መሰራቸው ነው ብሎ ማሰብን እዛ ላይ ትኩረት ተደረገበት ደስ ይለኛል። በጣም አመሰግናለሁ። ለግል ጥሩ ስሜት ሰጥቷል መንዙማ ሲሰማል። በጣም ዶክተር መሐመድ አሊ ነበሩ። በአዲስ አበባ ዩኒቨርሲቲ የስነ ጽሁፍና ፎክሎር መምህር ናቸው። ስለነበረን ጊዜ በጣም ከልብ አመሰግናለሁ። ተመልካቾቻችንም መንዙማውን ደግሞ ተከታትለው ሌላ ቀሪ የፋና ቴሌቪዥን የመውሊድ ዝግጅቶችን እየተመለከቱ አብረው እንዲቆዩ እንጋብዛለን። መልካም ጊዜ። አወዬ ነቢይ፣ አወዬ ነቢይ፣ አወዬ ነቢይ፣ አወዬ ነቢይ፣ ሙሐመድ ነቢይ ሰላም አለይኩ። ጀማሉን በዳሚ ፎቅ ጊዜ ሙሐመድ ነቢይ ሰላም አለይኩ። እንደ ለሞታጀን ፈቃለ ሁዜ አስሎ ላንዋሬ ሚንባሬል ኩሌ ሚራቱል ጀማል ስር ተጀሌ ሙሐመድ ነቢይ ሰላም አለይኩ። ሙንታሃ ቀስቲ ወይ ሙሚቴ አዱከ አሕመድ ያ ሙሐመድ ሙሐመድ ነቢይ ሰላም አለይኩ። አስሉ ላንዋሪ ሚንበሪ ልኩሌ ሚራት ልጀማል ስር ተጀሌ ሙሐመድ ነቢ ሰላም አለይኩ። አወዬ ነቢ፣ አወዬ ነቢ፣ አወዬ ነቢ፣ አወዬ ነቢ፣ ሸምሱል ከውነኒ ስርል መደዲ ላዛም ባቡ ሰመዲ ናወረ ኩለ ልዙሁሪሃ ለኪ ገለበት ሊአውሪ ኑሃ ሙሐመድ ነቢ ሰላም አለይኩ። ዩሀይሩም ረብዙ ሲሪሃ ደኸሉ ባረን ቢላ ሙንታሃ ሙሐመድ ነቢ ሰላም አለይኩ። አወዬ ነቢ፣ አወዬ ነቢ፣ አይገርምህሞ ያላህ መለገስ መካ ተወልዶ አርሽ ላይ መንገስ አይገርምህሞ ያላህ መለገስ መካ ተወልዶ አርሽ ላይ መንገስ ሙሐመድ ነቢ ሰላም አለይኩ። አላህ ተጀሊ የተናባቱ ያደም ጅስም ልጀሩ አባቱ ሙሐመድ ነቢ ሰላም አለይኩ። አይገርምህም ወያለ መለገስ መካ ተወልዱ አርሽ ላይ መንገስ ሙሐመድ ነቢ ሰላም አለይኩ። ሳልተነስስ በእናቴ ማጠን ስጀምር ያለው መድሁም ማጠንተን ሙሐመድ ነቢ ሰላም አለይኩ። አወዬ ነቢ፣ ወገበ ቀጭን ትከሻ ሰፊ ምነው በወንኩኝ እሷ አሳላፊ ሙሐመድ ነቢ ሰላም አለይኩ። አላህ ተጀሊ የተናውባቱ ያደም ጅስም ልጀሩ አባቱ ሙሐመድ ነቢ ሰላም አለይኩ። አወዬ ነቢ፣ አወዬ ነቢ፣ አወዬ ነቢ፣ አወዬ ነቢ፣ ለሁም ሰፊና ሊልሙሳ ያራ ወለሁም ሹሙስ ሊልሙዛሃራ ናወረ ኩለ ሊዙሁሪሃ ላኪን ገለበት ሊአውሊ ኑሃ ሙሐመድ ነቢ ሰላም አለይኩ። ፋሂቁል መክቱም ስኩል አንበሪ ሙምር
صلاه الله بدا الابد وكذا سلام على محمد محمد نبي سلام عليكم سلام عليكم اوي نبي اوي نبي اوي نبي اوي نبي